እኔ እፈልገዋለሁ መግባቱ ምክንያቱም እቅድ ስላለኝ ማለት ነው። እኔ እስር ቤት ለመግባት ዝግጁ ነኝ። አይገርምህም? እስር ቤት አልፈራም። ኦኬ፣ መጀመሪያ የኔን ሐሳብ ከመናገር በፊት ይሄን ቪዲዮ ተመልከቱት። ኦርቶዶክስ ማለት ካሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው። ለሷ ኦርቶዶክስ ማለት የኦርቶዶክስ ቤተክርስቲያን ማለት ካሃዲ ማለት ነው። ክርስቶስን ወይ ደግሞ የቤተክርስቲያኗን ራስ የካደ ማለት ነው። ያ ምን ማለት ነው? ኦርቶዶክስ ቤተክርስቲያን ክርስትናን አይደለም ነው የሚከተለው ነው የሷ ሐሳብ። ይሄን ሐሳብ ያመጣችው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ማፈንገጥ ስለፈለገች ነው። አፈንግጣለችም። በዚህ ምክንያት ርትዕት ተዋህዶ የሚባል ራሱን የቻለ እንዳትሞኙ ራሱን የቻለ ሃይማኖትን ያቋቋመችው። ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለው ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችልም። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት አመለካከት ይሄ ነው። እሱ ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን የቤተክርስቲያኗን ራስ የካደ ቤተክርስቲያን ነው፣ ስለዚህ ሌላ ሃይማኖት ያስፈልጋል በማለት ኦርቶዶክስ የምትለዋን በርትዕት ተክታ ተዋህዶን ደግሞ ለእናንተ አይገባችሁም፣ ከሃዲዎች ስለሆናችሁ ለእናንተ አይገባችሁም፣ ስለዚህ የራሷ ሃይማኖት አቋቁማለች። ለሁላችንም ግልጽ ሊሆን ይገባል። እኔ ፈልገው ነበረ መታሰሩን። በጣም ከሚገርማችሁ ነገር ቢሳካላችሁ ኖሮ አሁንም ጠብቃችኋለሁ። ሂዱና አስፈጽሙ። ቪዲዮ ላይ እንደሰማችሁት ከሆነ ልጅቷ እንደምትታሰር ታውቀዋለች። ለምን እያደረገችው ያለችው ነገር ያሳደጋትን ቤተክርስቲያን ኢትዮጵያ ኦርቶዶክስ ቤተክርስቲያንን ነው። ልክ እንደ ጠንቋይ ነው እያስፈራራች ያለችው። ትዝ ካላችሁ አንድ ታምራት የሚባል ጠንቋይም ልክ እንደዚህ ይል ነበር፣ እኔ ከታሰርኩ አልቆልሃል፣ እንደዚህ ትሆናለህ፣ ትቀጠፋለህ። በኋላ ላይ ፍርዱን ተቀብሎ ፍርዱን ጠጥቶ ወጥቷል ከቃሊቲ። እኔ የአብርሃም አምላክ ፈቅዶ እስር ቤት ብገባ፣ እናንተ ደግሞ እኔ እስር ቤት ውስጥ እንድገባ ያደረጋችሁ ሰዎች እኔ እስር ቤት ከቀምሼ ከወጣሁ በኋላ እናንተ ደግሞ ዋጋ ትከፍሉ ዘንድ ግድ ይላል። እያደረገች የነበረው ነገር ፍጹም ወንጀል እንደሆነ ስለምታቅ፣ ቤተክርስቲያኗን ለማፍራስ ቆማ የተነሳች እንደሆነ ስለምታቅ፣ እሷ ቤት ሳይታወቅባት ማስፈራራቷ ነበረ። እንዳትታሰር ነው ብታስሩኝ አልፈራም ማለት ገልብጣው ነው እሷ እንዳትታሰር ስለምትፈልግ ነው ይህን ነገር ስትለፈልፍ የነበረው። ለማንኛውም አሁን ታስራለች። እስቲ እንግዲህ ያሰሯት አካላት እሷ ስትፈታ እንደሚታሰሩ እናያለን። ይሄ ያው የትኛውም ጠንቋይ፣ የትኛውም አቃለው ባይ፣ የትኛውም ወንጀለኛ የሚለው ቀላል የሆነች የጭንቅላት ጨዋታ ናት። ለማንኛውም ይቺ ልጅ ዋነኛ ዓላማዋ እኔ እንድታውቁልኝ የሚፈልገው ቤተክርስቲያኗን መበጣጠስና መከፋፈል ነው። በቃ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት አመለካከት ልክ እንደ ካሃዲ ነው ቤተክርስቲያኗን የምታየው። ስለዚህ ይህ ካሃዲ ብላ የወነጀለቻትን ቤተክርስቲያን በቻለችው መጠን ሰርስራ ገብታ መበታተን መቆራረስ ነበረ። የተወሰነች እርምጃ ተራምዳለች፣ ነገር ግን አልተሳካላትም። በፍጥነትም ባይሆን መንግስት በመጨረሻ ተቆጣጥሯታል፣ አላማዋን ተረድቷል። እርግጠኛ ነኝ የኢትዮጵያ ኦርቶዶክስ ቤተክርስቲያንም በባለፈው ከሷታል። ያለባትን ችግር ከቤተክርስቲያኗ ጋር ያላትን ችግር ሳይፈታ በፍጹም ይች ልጅ ከእስር ቤት መውጣት የለባትም ብዬ ነው የማምነው። በተለይ በተለይ ለምን ዓላማ ይህን መንገድ እንደመረጠች በጣም መታወቅ አለበት። ያለበለዚያ ዝም ብለው እንደዚህ ከለቀቋት ይች ልጅ አሁንም ቤተክርስቲያኗን ከማጥቃት ከማፍረስ ከመበጣጠስ ወደ ኋላ ስለማትል ምዕመናን ልጅቷን እንደዚህ እንደሌላው ፌስቡክ ላይ እንደሚለፈልፈው የመለፍለፍ ሱስ ብቻ ያለበት ሌላ ዓላማ የሌለው አድርጋችሁ አትቁጠሯት። ዓላማ አላት። ዓላማዋም ቤተክርስቲያኗን መበጣጠስ ማፍረስ ነው። ለዚህ ደግሞ ሁላችንም ቆመን ልንጠብቅ ይገባል። እየተደረገ ያለው ነገር ልጅቷ ዓላማዋ እንዲጋለጥ አሁን በተለይ ሁሉም ሚዲያ እየዘገበ ስለሆነ ፌስቡክ ላይም ዩቲዩብም ላይ ትዊተሩም ላይ ከዚህ በኋላ የትም አታመልጥም ብዬ ነው ማምነው። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ የሚጠራው አካባቢ በድጋሚ መደርመሱንና በአካባቢው የነበረን ወንዝ አቅጣጫ በማሳቱ በርካታ መኖሪያ ቤቶች በውሃ መጥለቅለቃቸውን
ነዋሪዎች ለይቶ ኤፍኤም ተናግረዋል። እነሱ እንደሚሉት አደጋው የደረሰው ትናንት ቀን 7 ሰዓት አካባቢ ሲሆን እርዳታ ሊያደርግላቸው የመጣ ኤክስካቫተር የተደረመሰውን የቆሻሻ ክምር አንስቶ በመጨረሻ ባለመቻሉ ከአቅማችን በላይ ነው በማለት ተቷቸው እንደሄደ ተናግረዋል። በአደጋው የተጎዳ ሰው ባይኖርም መኖሪያ ቤቶች ግን በውሃ ተጥለቅልቀዋል። የሚመለከተው አካል በአስቸኳይ እንዲደርስላቸውም ገልጸዋል። የአዲስ አበባ ከተማ አደጋና ስጋት ስራ አመራር ኮሚሽን በበኩሉ እስካሁን ከነዋሪዎች ጥቆማ አልደረሰኝም በማለት ተናግሯል። በኮሚሽኑ የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነ መረጃው እንዳልደረሳቸውና ከዚህ በኋላ ግን ጉዳዩን እንደሚያጣሩ ተናግረዋል። በተለምዶ ቆሼ ተብሎ የሚታወቀው አካባቢ በመጋቢት ወር 2009 ዓ.ም ተደርምሶ ከ130 በላይ ለሚሆኑ ሰዎች በሞት ምክንያት መሆኑ ይታወሳል። በድጋሚም መስከረም 2010 ዓ.ም ተደርምሶ የአንድ ሰው ህይወት መቅጠፉ አይዘነጋም። እንግዲህ ያው የአዲስ አበባ ነዋሪዎች ሰቆቃ ቀጥሏል። በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫ ማካሄድ አለመቻልን አልችልም ሲል የቀረበውን የውሳኔ ሀሳብ በአንድ ተቃውሞ በ18 ድምፅ ታቅቦ በአብለጨ ድምፅ አጽድቋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የኢትዮጵያ ብሔራዊ ምርጫ ቦርድ ተጠሪነቱን ለምክር ቤቱ መሆኑን ጠቁሞ ድምፅ እንዲሰጥበት ተደርጓል። የፌዴሪ ህዝብ ተወካዮች ምክር ቤትም የኢትዮጵያ ብሔራዊ ምርጫ ቦርድ የጠቅላላ ምርጫን በተመለከተ ያቀረበውን የውሳኔ ሀሳብ መርምሮ የመፍትሄ ሀሳብ እንዲያቀርብ ለህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ውሳኔ ቁጥር 8/2012 ሆኖ በ3 ተቃውሞና በ7 ድምፅ ታቅቦ በአብለጫ ድምፅ መርቶታል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደግሳ የጠቅላላ ምርጫን በተመለከተ ለምክር ቤቱ ማብራሪያ እንዳቀረቡ ኢትዮጵያ ቴሌቪዥን ኢቢሲ ዘግቧል። ስለዚህ ኦፊሻሊ ከዚህ በኋላ ነሐሴ ላይ ምርጫ እንደማይኖር በምክር ቤቱ በአብላጫ ድምፅ ተረጋግጧል ማለት ነው። በመጨረሻም አንድ በጣም የተመቸኝ ተከታታይ ሲሪስ አለ። አርትስ ቲቪ ላይ ነው የሚቀርበው። አዲስ ድባብ ይባላል። በጣም ምርጥ ደስ የሚል ኮሜዲ ነው። ካልተሳሳትኩ 4-5 ክፍል ብቻ ነው ያለፋችሁ። አዲስ ድባብ ብላችሁ ዩቲዩብ ላይ ብትፈልጉት ታገኙታላችሁ። በጣም ደስ የሚለኝ አክተር ቤቢ ወይ ደግሞ ሳምሶን በአበሻ ቢራ ነው በደንብ የማውቀው። እዛ ላይ በደንብ የሚያምር ማስታወቂያ ይሰራ ነበረ። ሳምሶን ቤቢ እዛ ላይ በመሪ ተዋንነት ይጫወታል። እንደዚሁም የተለያዩ ትላልቅ የሆኑ አርቲስቶች ይሳተፉበታል። ብትመለከቱት አትቆጩም። በደንብ ነው የሚያዝናናው። አሪፍ ፕሮግራም ነው። ልጠቁማችሁ ብዬ ነው። ጠቅላይ ሚኒስትሩ ትላንትና ከተፎካካሪ ፓርቲዎች ጋር ተነጋግረዋል። በጣም ደስ የሚል ውይይት ነበረ። የኢትዮጵያን እጣ ፈንታ አስመልክቶ ማለት ነው። ሙሉውን እንግዲህ በፋና ወይ ደግሞ በኢትዮጵያ ቴሌቪዥን ታገኙታላችሁ። ብዙ ደስ የሚሉ ነገሮች ላይ ተወያይተዋል። ደስ ይላል። በመጨረሻ እንደዚህ አይነት ጊዜ መድረሳችን ተቃዋሚዎች ቤተ መንግስት ድረስ ተጋብዘው እንደዚህ በሰላም ተወያይተው ተከራክረው መለያየታቸው አንዱ አንዱን ሳያስር ጥሩ ጅምር ነው ብዬ ነው ማምነው። ለማንኛውም ሙሉውን በኢትዮጵያ ቴሌቪዥን ወይ ደግሞ በሌላ ቴሌቪዥን ዋልታም ሲያስተላልፍ ነበረ መመልከት ትችላላችሁ። ጥሩ ነው። ፖለቲካ በተለይ በጣም ለምትወዱ ብዙ ነገር ትማሩበታላችሁ። ፖለቲካ የማትወዱ ደግሞ ያዝናናችኋል ብዬ አምናለሁ። እናመሰግናለን። ይህን ልንነግራችሁ ነው የመጣ ነው። እንደምታዩት እዚህ ምስሉ ላይ እስር ቤት ነው ያለችው አሁን። ስለዚህ የሚገባትን ፍርድ ተቀብላ ለማየት ያብቃን ነው የምንለው። አመሰግናለሁኝ። አዲስ አውቶች ነን። ላልሰማ ሰሙ ሼር፣ ሰብስክራይብ፣ ላይክ በማድረግ ለሁሉም አዳርሱ ነው የምንለው። መልካም ምሽት፣ መልካም ውሎ። በያላችሁበት ራሳችሁን ጠብቁ። ጤና ይስጥልኝ።